ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የዶናት አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ዶናቱን ለመስራት የሚያስፈልገን 4 ኩባያ የዳቦ ዱቄት 1 የሾርባ ማንኪያ እርሾ 2 የሾርባ ማንኪያ ስኳር 1 ከግማሽ ኩባያ ለብ ያለ ወተት ሩብ ኩባያ ዘይት 2 እንቁላል 1 የሻይ ማንኪያ ጨውና 1 የብርቱካን ፍቅፋቂ ናቸው በምናቦካበት ዕቃ ላይ ለብ ያለውን ወተት እርሾውን ስኳሩን ዘይቱን ጨውን እንቁላሉንና የብርቱካኑን ፍቅፋቂ እናስገባና ኩፍ እስኪልልን ድረስ በንጹህ ጨርቅ ወይም ፎጣ ሸፍነን ለ5 ደቂቃ ያህል ሞቅ ያለ ቦታ ላይ እናስቀምጣለን ያዘጋጀነው እርሾ ለክ እንደዚህ ኩፍ ሲልልን ዱቄቱን እናስገባና ሽታ አድርገን እናቦካዋለን እኔ በማሽን ያቦካሁት በእጃችንም ቢሆን ሽታ አድርገን ማብካት እንችላለን ሊጡን ልክ እንደዚህ ሽት አድርገን ካቦካነው በኋላ በንጹህ ጨርቅ ወይም ፎጣ ሸፍነን ለአንድ ሰዓት ያህል ሞቅ ያለ ቦታ ላይ እናስቀምጣለን። ሊጡ በአንድ ሰዓት ውስጥ ኩፍ ካላለልን ተጨማሪ ሰዓት ሰጥተን ኩፍ እስኪልልን ድረስ እንጠብቃለን። እኔ ያዘጋጀሁት ሊጥ ይሄን ይመስላል በአንድ ሰዓት ውስጥ ቆንጆ ሆኖ ኩፍ ብሏል። አሁን ደግሞ ሊጡን በጠረጴዛ ላይ እናደርግና በመዳመጫ እናስተካክለዋለን። ሊጡን እንደዚህ በመዳመጫ በደንብ ካስተካከልነው በኋላ ቅርጽ እንሰጠዋለን። ለቅርጽ መስጫ የተጠቀምኩት የኩኪስ መቁረጫ ነው። እሱን ካላገኘን በብርጭቆ መቁረጥ እንችላለን። እንዲሁም የመሃለኛውን በውሃ ላስቲክ መቁረጥ እንችላለን። ሊጡን ልክ እንደዚህ ቆርጠን ካስተካከልን በኋላ ለ30 ደቂቃ ያህል ትንሽ ኩፍ እስኪልልን ድረስ እንጠብቃለን ከመጥበሳችን በፊት ሊጡን በዚህ መልኩ 4 ማዕዘን ወረቀት ላይ አስቀምጫለሁ በመጠብስበት ሰዓት አያስቸግረኝም ብድግ አድርጌ ብቻ ዘይት ውስጥ መጨመር ነው በድስት ውስጥ 4 ኩባያ ዘይት አለኝ ዘይቱ በደንብ ሲግልልኝ መጀመሪያ ለሙከራ ያህል ከመሃል ቆረጥኳቸውን ትንንሾቹን ዶናቶች አስገባና ጠብሳቸዋለሁ ከዛም እያንዳንዱን ዶናት አንድ ባንድ ያስገባው እጠብሳቸዋለሁ ዶናቱን ወደ ዘይቱ በመናስገባበት ሰዓት በጣም ጥንቃቄ ያስፈልጋል ዘይቱ በጣም ስለሚፈናጠር እጃችን እንዳያቃጥለን ተጠንቅቀን ወደ ዘይቱ ቁጭ እናደርጋለን
ዶናቱን እያገላበጥኩ ነው የጠበስኩት። እንደምታዩት በጣም አሪፍ ነው የሆነው። ሞክሩት ትወዱታላችሁ። በቃው ላይ አንድ ኩባያ ደቃቁ ስኳር አለኝ። እሱ ላይ አንድ ሾርባ ማንኪያ ወተት ጠብ እያደረኩኝ እመፈልገው ውፍረት እስኪደርስልኝ ድረስ አዋጄ አቀጥነዋለሁ። ስኳሩን እንደዚህ በጥብጠን ካዘጋጀነው በኋላ ዶናቶቹን አንድ ባንድ እየነከርን ዲኮር እናደርጋቸዋለን። ከዛም በቤት ውስጥ አየር እናደርቃቸዋለን። ይሄን ይመስላል። በጣም አሪፍና ለመስራትም ቀላል የሆነ ምርጥ የዶናት አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።